የኳታሩ የ2022 የአለም ዋንጫ በጣም በግሩም ሁኔታ እየተከናወነ ይገኛል። ይሄን የአለም ዋንጫ ለየት የሚያደርገው ነገር ቴክኖሎጂና ኢኖቬሽን የተንጸባረቀበትም ውድድር ነው። በዚህ ውድድር ላይ ኳሱ ስማርት ነው። የኦፍሳይድ ሲስተሙ ኦቶሜትድ የሆነ ነው የሚገኘው። ስቴዲየሙ ሊትራሊ ካንድ ቦታ አዛው ያለው አንደኛው ስቴዲየም አፍርሳችሁ ሌላ ሀገር ላይ ሌላ ስቴዲየም ማድረግ የምትችሉበት አይነት ሁሉ ስቴዲየም አለ። የጥበቃ ሁኔታው ፌሻል ሪኮግኒሽንን በጠበቀ ሁኔታ ይከናወናል። ጥላ ስር ቁጭ ብላችሁ ቻርጂንግ ስቴሽኑ እናንተን ዋይፋይ ሰጣችኋል፣ ቻርጅ ያደርግላችኋል እና የመሳሰሉ እጅግ በጣም ብዙ ኩሊንግ ሲስተሙ ስቴዲየሞች ያንም ያካክል ስቴዲየም ልክ ሳሎን ውስጥ እንደተቀመጣችሁ ሆኖ በጣም የሚመች ኩሊንግ ሲስተም ለተመልካቾችም ለተጫዋቾችም ያቀርባል። ይህንና የመሳሰሉ ነገሮች የሚታይበትን የዓለም ዋንጫ ቴክኖሎጂ እይታውን የሚዳስስ ፕሮግራም አርብ እንዳያመልጣችሁ።